ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥና ከውጭ የተመረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎችን በማቅረብ አብራችሁ ቆይታ ማደርገው ሰገነት ብዛዩ ነኝ። በቅድሚያም ዛሬ ካዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የአዲስ አበባ ምክር ቤት የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን አቶ ሰኢድ ከማል አሊን ያለመከሰስ መብት ማንሳቱ ተገልጿል። የአዲስ አበባ ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን የአቶ ሰኢድ አሊ ከማልን ያለመከሰስ መብት አንስቷል። የምክር ቤቱ አባልና የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን የአቶ ሰኢድ አሊ ከማልን ያለመከሰስ መብት የተነሳው በፍትህ ሚኒስቴር በቀረበ ጥያቄ መሰረት መሆኑን በምክር ቤቱ የሰላም የፍትህና መልካም አስተዳደር ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው በሚኒስቴሩ የቀረበውን የሙስና ክስ በመመርመር የደረሰበትን ውጤት ለምክር ቤቱ ዝርዝር ሪፖርትም አቅርቧል። ምክር ቤቱ የቀረበውን ሪፖርት በጥልቀት በመመልከት አባሉ በተጠረጠሩበት የሙስና ወንጀል በሕግ እንዲጠየቁ ለማድረግ ያለመከሰስ መብታቸው እንዲነሳ በሙሉ ድምፅ ወስኗል። የኢትዮጵያ ጤና ሚኒስቴር ባለሙያዎች በተገቢ መልኩ አገልግሎት አለመስጠትና የግንዛቤ ማነስ አላስፈላጊ እርግዝናና ውርጃ መከላከል ላይ ተግዳሮት እንደሆነበት አስታውቋል። አላስፈላጊ እርግዝና እያደረሰ ያለው የጤና ማህበራዊ፣ ኢኮኖሚያዊ ችግሮች እየጨመረ በመምጣቱ እንዲሁም ደግሞ ተጋላጭ የሆኑ አፍላ ወጣቶች ለደም ግፊት ማነስ፣ ጊዜውን ላልጠበቀ ምጥ እንዲሁም ደግሞ ለፊስቱላ በሽታ መሆኑ እንደሚታወቅ ተቋሙ ገልጿል። ይህንን ችግር ለመከላከልና ለመቅረፍ በርካታ ስራዎች ቢሰሩም ከግንዛቤ እጥረት የተነሳ እንዲሁም ደግሞ የጤና ባለሙያዎች በተገቢ መልኩ አገልግሎት ባለመስጠታቸው ምክንያት የመከላከል ስራዎች ላይ ተግዳሮት እየፈጠረ መሆኑን በጤና ሚኒስቴር የእናቶች ህጻናትና የአፍላ ወጣቶች መሪ ስራ አስፈጻሚ ሰኜ ዱፌራ ተናግረዋል። አክለውም የአፍላ ወጣትነትና አላስፈላጊ እርግዝና ውርጃ ጉዳይ የአንድ አካል ኃላፊነት ሳይሆን የሁሉም ባለድርሻ አካላትና የእያንዳንዱ ሰው የተጠናከረ ተሳትፎን የሚጠይቅ መሆኑን በማንሳት ማህበረሰቡ ግንዛቤ ሊኖረው እንደሚገባ እንዲሁም ደግሞ ባለሙያዎች በተገቢው መልኩ አገልግሎት መስጠት እንዳለባቸው አሳስበዋል። ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። ኢትዮጵያ በፈረንጆቹ 2029 በአፍሪካ ትልቅ ኢኮኖሚ ካላቸው ሀገራት መካከል ሶስተኛ ደረጃ እንደምትይዝ ተገለጸ። አሁን ላይ የኢትዮጵያ ጠቅላላ የሀገር ውስጥ ምርቷ 210 ቢሊዮን ዶላር ሲሆን በአውሮፓውያኑ አቆጣጠር 2029 ጠቅላላ ሀገራዊ ምርቷ 369 ቢሊዮን ዶላር ይደርሳል ተብሏል። ብሩክታዊት ወርቁ ተጨማሪ አላት። ኢትዮጵያ በፈረንጆች 2029 በአፍሪካ ትልቅ ኢኮኖሚ ካላቸው ሀገራት ሶስተኛ ደረጃ እንደምትይዝ ተገለጸ። አሁን ላይ የኢትዮጵያ ጠቅላላ የሀገር ውስጥ ምርቷ 210 ቢሊዮን ዶላር ሲሆን በአውሮፓውያን አቆጣጠር 2029 ጠቅላላ ሀገራዊ ምርቷ 369 ቢሊዮን ዶላር ይደርሳል ተብሏል። ይህ የተገለጸው በዛሬው ዕለት የረጅም ጊዜ የኢኮኖሚ ትራንስፎርሜሽን ፍኖተ ካርታ ላይ በልማት ሚኒስቴር በተዘጋጀው ውይይት መድረክ ላይ ሲሆን በመድረኩ ላይ የልማት ሚኒስትር ዶክተር ፍጹም አሰፋን ጨምሮ የገንዘብ ሚኒስትር አህመድ ሽዴ፣ የብሔራዊ ባንክ ገዢ ማሞ ምህረቱ እንዲሁም የኢትዮጵያ ንግድ ባንክ ዋና ስራ አስፈጻሚ አቤ ሳኖ ተገኝተዋል። የልማት ሚኒስቴር ያዘጋጀው መድረክ የረጅም ጊዜ ኢኮኖሚ ትራንስፎርሜሽን ምን ይመስላል የሚለውን ያለፈውን 60 ዓመትና ቀጣይ 25 ዓመታትን ምን መምሰል አለበት በሚለው ላይ ያተኮረ ነው። በዚህ መድረክ ላይ ያለፈውን 60 ዓመት ምን ይመስላል የሚለውን ያቀረቡት የልማት ሚኒስትር ዶክተር ፍጹም ባለፉት 60 ዓመት ኢትዮጵያ 4.2% እድገት ማስመዝገቧን ተናግረዋል። የህዝብ ቁጥሯን ባለፉት 60 ዓመታት 2.9% እድገት ማስመዝገብ መቻሏንም ገልጸዋል። ይህ የዓለም ባንክ ጥናት መሆኑን የገለጹት ሚኒስትሯ ኢትዮጵያ በቀጣይ 29 ከአፍሪካ ከግብጽና ደቡብ አፍሪካ በመቀጠል ሶስተኛ ትልቅ ኢኮኖሚ እንደሚኖራትም ተናግረዋል። የነፍስ ወከፍ ገቢም ባለፉት 69 ዓመታት 1.3% እድገት መመዝገቡን የገለጹ ሲሆን የእድሜ ጣሪያውም 68 ዓመት መድረሱን በመድረኩ ላይ ገልጿል። በአጠቃላይ የትምህርት ተሳትፎና የመማሪያ መጻሕፍት ጥምርታ ላይ በትኩረት ሊሰራ እንደሚገባ በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳስቧል። መላኩ ደምሰው ተጨማሪ አለው።
በአጠቃላይ የትምህርት ተሳትፎና የመማሪያ መጻሕፍት ትምህርት ላይ በትኩረት እንዲሰራ የምክር ቤቱ ቋሚ ኮሚቴ አሳስቧል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ2017 በጀት የመጀመሪያ ሩብ ዓመት አፈጻጸም ሪፖርታቸውን ለምክር ቤቱ ቋሚ ኮሚቴ አቅርበዋል። በሪፖርታቸውም ዘንድሮ በመጀመሪያው ሩብ ዓመት የትምህርት ዘርፉ ሪፎርም ላይ የተለያዩ ተግባራት መከናወናቸውን ዘርዝረው በዚህም የትምህርት ጥራትና ተደራሽነትን የማስፋት ስራን ዘላቂ ለማድረግ የተዘረጉ አሰራሮች ተግባራዊ እየተደረጉ መሆኑን አንስተዋል። በሁለተኛ ደረጃ ትምህርት ቤቶች የተማሪ መጻሕፍት ጥምርታን ለማስተካከል በተከናወነው ተግባርም ጥምርታውን አንድ ለአንድ ማድረስ ተችሏል ብለዋል። እንዲሁም በመጀመሪያ ደረጃ ትምህርት ቤቶች የመማሪያ መጻሕፍትን የማዳረስ ስራ የክልሎች ቢሆንም ሚኒስተሩ ለተደራሽነቱ ድጋፍ ያደረገ መሆኑን ገልጿል። በትምህርት ጥራት ረገድ በተለይም ወደ ከፍተኛ ትምህርት የሚገቡ ተማሪዎች ላይ በአዲስ አሰራር በልዩ ትኩረት እየተሰራ መሆኑን ፕሮፌሰር ብርሃኑ ጠቁመዋል። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ የትምህርት ዘርፉ በተለያዩ ምክንያቶች ፈታኝ ሁኔታ እየገጠመው ስለመሆኑ አንስተዋል። በአጠቃላይ የትምህርት ዘርፉ የተሳትፎ አፈጻጸም አሁን ላይ በሚፈለገው ልክ አለመሆኑን አንስተው በመሆኑም በአጠቃላይ የትምህርት ተሳትፎና የተማሪ መማሪያ መጻሕፍት ጥምርታ ላይ በትኩረት ሊሰራ እንደሚገባ አሳስበዋል። የኢንዱስትሪ ሚኒስቴር በኢትዮጵያ የኢንቨስትመንት እድል እንጠቀማለን ከሚሉ የቻይና ባለሀብቶች ልዑካን ጋር ተወያዩ። የኢንዱስትሪ ሚኒስቴር መላኩ አለበል በወታደራዊ ልብስ ጫማ ኮፍያ የጥይት መከላከያ ኢንዱስትሪ ዘርፍ መሰማራት ከሚፈልጉ ከጁሃ ግሩፕ የቻይና ባለሀብቶች ልዑክ ጋር ተወያይተዋል። አክሊል ሂሩተ ተጨማሪ አላት። የኢንዱስትሪ ሚኒስተር መላኩ አለበል በወታደራዊ ልብስ ጫማ ኮፍያ የጥይት መከላከያ ኢንዱስትሪ ዘርፍ መሰማራት ከሚፈልጉ የጁሃ ግሩፕ የቻይና ባለሀብቶች ልዑክ ጋር ተወያይተዋል። በዚሁ ወቅት ሚኒስተሩ በኢትዮጵያ ሰፊ አምራች ኃይል ምቹ ኢንቨስትመንት ፖሊሲ፣ ለስራ ዝግጁ የሆኑ ኢንዱስትሪ ፓርኮች፣ የታክስ ፎይታ ከቀረጻ ነጻ እድሎችና ለኢንቨስትመንት የተመቻቹ የአሰራር ስርዓቶች መኖራቸውን ገልጸዋል። በተጨማሪም በጥጥ በቆዳና ለብረት ማዕድን አስፈላጊ በሆኑ ጥሬ ሀብት የበለጸገች ሀገር መሆኗን ማስረዳታቸውን ሚኒስተሩ መረጃ ያመላክታል። ኢትዮጵያ ወደ ተለያዩ የአፍሪካ ገበያ መግቢያ በር መሆኗ፣ የአፍሪካ ነጻ ገበያ እድል፣ የኢትዮጵያ የአየር መንገድ ሰፊ ተደራሽነት፣ የበርካታ የዓለም አቀፍ ማህበረሰብ መኖሪያ መሆኗ ለዘርፉ ምቹ የገበያ እድል እንደሚፈጥር ገልጸዋል። ኢትዮጵያና ቻይና ብሪክስን ጨምሮ በበርካታ ዘርፍ ብዙ ኢኮኖሚና ማህበራዊ ጉዳዮች ግንኙነት ያላቸው ሀገራት በመሆናቸው ልዑኩ በኢንቨስትመንት ቢሰማሩ አሰራሮች እንደሚቀጥሉ አስረድተዋል። ጁሃ ግሩፕ ለቻይና መከላከያ 60% የወታደራዊ አልባሳት፣ ጫማዎች፣ ኮፍያ፣ የጥይት መከላከያ አቅራቢ መሆኑን የገለጹት የልዑኩ አባላት በኢትዮጵያ ባለው ኢንቨስትመንት እድል እንደሚጠቀሙ ገልጸዋል። ለረጅም ሰዓት ቁጭ ብሎ ማሳለፍ የልብ ህመምን እንደሚያስከትል አዲስ ጥናት አመላከተ። የልብ ድካም፣ ስትሮክ፣ የደም ስር በሽታና የልብ ስራ ማቆም ከመቀመጥ ጋር ተያይዘው የሚከሰቱ በሽታዎች ናቸው። እሌኒ ዘሪሁን ተጨማሪ አላት። ቀኑ ሙሉ ቁጭ ብለው የሚያሳልፉ ሰዎች የልብ ህመም ከፍተኛ ደረጃ ተጋላጭ መሆናቸውን አዲስ የጥናት ግኝት አረጋገጠ። በቦስተን ሆስፒታል የመተንፈሻ አካላት ሐኪም ዶክተር ኢዚም አጁፎ ሰዎች ለመጀመሪያ ጊዜ መቀመጥ ማስወገድ እንደሚኖርባቸው አዲስ የተገኘው የጥናት ውጤት እንደሚያመለክት ተናግረዋል። ተመራማሪዎቹ የ90,000 ሰዎችን የህይወት ዘይቤና አዋዋል አስመልክተው በሰበሰቡት መረጃ የቀናቸውን በርካታ ክፍል በመቀመጥ የሚያሳልፉ ሰዎች በኋላኛው ዘመናቸው ስትሮክ፣ የልብ ድካምና የልብ ስራ ማቆም አደጋ ሊያስከትልባቸው እንደሚችል በግኝታቸው አረጋግጠዋል። እነዚህ ሰዎች የልብና የደም ስር በሽታ የመጋለጥ እድላቸው በእንቅስቃሴ ውስጥ ከሚያሳልፉት ሰዎች በበለጠ እጅግ የጨመረ መሆኑ ሲገለጽ፣ ተቀምጠው የሚውሉ ሰዎች በትርፍ ጊዜያቸው የስፖርት እንቅስቃሴ እንኳን ቢያደርጉም የበሽታ የመጋለጥ እድላቸው ላይ እምብዛም ለውጥ እንደማይኖረው ተናግረዋል። ከስራ ባህሪያቸው አንጻርና በተለየ ምክንያት ለረጅም ሰዓታት የሚቀመጡ ሰዎች በቀናቸው አጋማሽ ላይ ለመንቀሳቀስ የተወሰነ እረፍት መውሰድ ማስለመድ እንደሚኖርባቸው ነው የተናገሩት። ጡንቻዎች ስኳርና ቅባቶችን በብቃት የሚብላሉበትን ጊዜ ለመስጠት በተወሰነ ሰዓት ልዩነት በደረጃ ላይ መንቀሳቀስ፣ ብስክሌት መጠቀም፣ በእግር አጭር ጉዞ ማድረግ አደጋ ሊቀለብሱ የማይችሉበትን ደረጃ ላይ ከመድረሳቸው በፊት ለመከላከል ያስችላል። በጥናቱ ውስጥ ያልተሳተፉት በኮሎምቢያ ዩኒቨርሲቲ የሕክምና ማዕከል ረዳት ፕሮፌሰር ዶክተር ኪት ዲያዝ አብዝቶ መቀመጥ ለጤና ጎጂ ሊሆን እንደሚችል፣ በአጠቃላይ ግንዛቤ ቢኖረንም ትክክለኛ አደጋዎችንና የጤና ጉዳቶችን ለመገንዘብ ተጨማሪ ጥናት
ጥናቶች ያስፈልጋሉ ብለዋል። ወደ ውጭ ዜናዎቻችን ስንሸጋገር በዓለም የሚታዩ ኢፍትሃዊ አካሄዶችና ጦርነቶችን ለመፍታት ሀገራት በጋራ ሊሰሩ እንደሚገባ የቻይና ፕሬዝዳንት ሺ ጂንፒንግ አሳስበዋል። ፕሬዝዳንቱ በብራዚል ሪዮ ዴ ጄኔሮ እየተካሄደ በሚገኘው የቡድን 20 አባል ሀገራት ስብሰባ ላይ ባደረጉት ንግግር ዓለም አቀፍ ተቋማትን የማሻሻል ስራ ትኩረት እንደሚያስፈልገው በአጽንኦት ገልጸዋል። የዓለማችን ኢኮኖሚ አግላይና ፍትሃዊ አይደለም ያሉት ፕሬዝዳንቱ በተለይም ታዳጊ ሀገራት ታሳቢ ያደረጉ ስራዎችን ማከናወን እንደሚያስፈልግ አስገንዝበዋል። ቻይና አረንጓዴ ኢኮኖሚን ለማረጋገጥና በተለይም በአዳጊ ሀገራት በአየር ንብረት ለውጥ ሳቢያ የሚመጣውን ጫና ለማስቀረት በትብብር እንደምትሰራ አረጋግጠዋል። ዓለም ሰላምን ትሻለች፣ ለዚህም የቡድን 20 ሀገራት ከጸጥታው ምክር ቤት ጎን ሊቆሙ ይገባልን ብለዋል። በዩክሬን ቀውስ፣ በጋዛ ጦርነት ለዜጎች ሰብአዊ ድጋፍን ማድረስ ትኩረት እንደሚያስፈልግ አንስተው የሁለቱ ሀገራት ፖሊሲን በመተግበር ዘላቂ መፍትሄ መስጠት ይገባልን ብለዋል። ሂዝቦላ አሜሪካ ባቀረበችው የተኩስ አቁም ሀሳብ መስማማቱ ተነገረ። የአሜሪካው ልዩ መልእክተኛ ሊባኖስ ማብራሪያ በጠየቀችበት የተኩስ አቁም ምክር ሀሳብ ዙሪያ ለመምከር ቤሩት ገብተዋል። ስማቸው ታፈረ ተጨማሪ አለው። ሂዝቦላ አሜሪካ ባቀረበችው የተኩስ አቁም ሀሳብ መስማማቷን አስታውቃለች። እስራኤል በአጋሯ የቀረበው የተኩስ አቁም ሀሳብ መቀበሏ ቢገለጽም በቤሩት የአየር ጥቃት ማድረጓን ቀጥላለች። ሊባኖሱ ጠቅላይ ሚኒስትር ናጅብ ማቲ ከአልአረቢያ ቴሌቪዥን ጋር ባደረጉት ቆይታ በረቂቁ ዙሪያ ማብራሪያ የሚያስፈልጋቸው ጉዳዮች ቢኖሩም በአብዛኞቹ ተስማምተናል ብለዋል። የአሜሪካ ልዩ መልእክተኛ አሞስ ሆቸስቴንም ቤሩት የገቡ ሲሆን ማብራሪያ የሚያስፈልጋቸው ጉዳዮች ዙሪያ የፊት ለፊት ምክክር እንደሚያደርጉ ሮይተር ዘግቧል። እስራኤል በአጋሯ በኩል የቀረበባትን የተኩስ አቁም ሀሳብ እንደምትቀበል ቢነገርም የእስራኤል ጀቶች በቤሩትና አካባቢው የሚፈጽሙት ድብደባ ተጠናክሯል። እስራኤል ትናንት በቤሩት በፈጸመችው ጥቃት 5 ሰዎች መገደላቸውና ከ30 በላይ መቁሰላቸውን የሊባኖስ የጤና ሚኒስትር ገልጿል። ሂዝቦላም ወደ ቴላቪቭ ሮኬቶችን በመተኮሷ ምክንያት በመዲናዋ የማስጠንቀቂያ ደወል ድምፅ ተረብሻ አምሽታለች ተብሏል። በስምንት ሳምንታት ውስጥ ከ1 ሚሊዮን በላይ ሊባኖሳውያን ከቀያቸው ያፈናቀለው የእስራኤልና ሂዝቦላ ጦርነት እንዲቆም በአሜሪካ አደራዳሪነት የተጀመረው ጥረት ተስፋ ሰጪ ስለመሆኑ በስፋት እየተዘገበ ይገኛል። የተኩስ አቁም ድርድሩ የ2006ቱን የእስራኤልና ሂዝቦላ ጦርነት ባስቆመው የመንግስታቱ ድርጅት የውሳኔ ሀሳብ 1701 ላይ የተመሰረተ እንዲሆንም ተጠይቋል። ሊባኖሱ ቡድን እንዲደራደሩ እውቅና የሰጣቸው የፓርላማው አፈ ጉባኤ ናቢብ ኬሪ የላከውን ምላሽ ለጸጥታው ምክር ቤት የውሳኔ ሀሳብ ተገዥ መሆኑን ያመላከተ ነውም ተብሏል። ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሁንላችሁ።